يعني ዝም ብዬ ሳይሽ አዞንት መጅገር ነው መስዩ አላቀህም እንዴ አንተ እኮ ልጅ ያለ ማለት ነው በጣም አስቀያሚ ከመሆነ ተነሳ እናት ራስቱ ዝምታጠባ ፍቷን አዙራ እኮ ነው ምን አይነት ዘንድሮ ነው ተሰቃየንባችሁ አረ በእና በምታመልኩ ታረ በዝግያብራችሁ ይህ ቪዲዮ አንድ ብርና አሌክስ የሚባለው ሰውዬ ጋር እንዲደርስ ስለመፈልግ ሜንሽን አድርጋችሁ ደርስልሻል ደርስልሻል መተናል አይዶ ሚኒያል ቦታና ክብርም ለሰጥሽ አልፈልኩም ነበር ሰሞኑን ትንሽ በውስጥ መስመር ሲላኩልኝ የነበሩት ሜሴጆች በቃ ስላዝናኑኝ እንጫወተባቸው ይይሩና እገው ይገውና በቃ ዮሐንስ ወንጌል ምዕራፍ እንት ላይ ብላ ምን ይላል መሰለ አባ ግርም ግርም ትል ይሄ አንድ ሳምንት የመጽሐፍ ቅዱስ ኮርስ ስትወስዱ ቀደቀ መዝሙር ደቀ መዝሙር ያጫውታችኋል በቃ ጠቅላላ ዲሚናውን ስክሪንሻት አድርጌ ያሳያችሁ እንዳለ ፕሮቴስታንት ጓደኛዬ ቤት ሲድ ግርግዳ ላይ ተሰቅለው ማቸውን ጥቅሶች መደዳ ነገሩን ወደ ሃይማኖት አትዘዱት አታገናኙ የማይሆን ነገር አገራችን ማታድርጉ በዚህ በእንደናንተ አይነት ከንቱ ፍጥረቶች ነው ያለፈ ቪዲዮ እኔ ቪዲዮን 24 ሰዓት ሳይሞላው ነው ያጠፋሁት እንደናንተ አይነት እንዳንቺ አይነት ልበል እንጂ እንዳንቺ አይነት ፓስቴ ቀደደው አፋቸውን የሚከፍቱ ወዳጆች ሳይሆን ያሉኝ ደና የተከበሩ ናቸውና ዴም ላይ ገብተው አንድ ብር ይሄ ነገር ጥሩ አይደለም ልጅቷ ስለነበውና ምናም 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 አሉኝ እኔ በራሴ ፐርስፔክቲቭ አይቼው ስለነበረ ነበር ይለቀቁት እንዴው ልጅቷን ቺራፕ ያረጋታል በሚለው እንጂ እንደዛ ብለው ዴም ሲያረጉልኝ ወዲያው 24 ሰዓት ሳይሞላ ቪዲዮን አጠፋሁት ማታ ላይቭ ላይ ገብቼ ይቅርታ ጠይቄ ምን ብዬ እኔ ተለያየ ነው አሁን አንቺ ራስሽ ዴም ምድረው ድሬት ያረክሽበት ቪዲዮ ላይ ራሱ ገብተሽ ብታይ አታይም እንጂ ብታይ የመጀመሪያው ኮመንት እኔ ነኝ ያለው ይቅርታ ጠይቄ ያለው ቪዲዮንም ከአንድ አመት በፊት ነው ያጠፋሁት ምናምን ምናምን ብዬ ኮመንት እንግሊዘኛ አልችልም ከሆነ ንገሪኝ አግናቃለሁ እኮ የመሰረተ ትምህርት ጥራት ኢትዮጵያ ውስጥ መጥፎ ሁኔታ ላይ እንዳለ ግን ገብተሻል እንረዳሻለን ጉግል ትራንስሌተርም ቢሆን ከፍተን ምናምን አጠገብሽ ያሉት ሰዎች ብትጠይቂ ይረዱሻል ምን ለማለት ነው ዝም ብለሽ የምጣልሽ ነገር አፍሽ ላይ አፍሽ ውስጥ ምላስ ስላለ ብቻ የሚወራ ነገር አይደለም ግራ ቀኝሽን ኢ መጀመሪያ ምን ተፈጥሯል ምን አርጓል ልጅ ምናምን ዝም ብለሽ እንደመጣልሽ አትዝረክረክ ይቅርታ እኔ እንደዚህ ስላልኩሽ ሌሎቻችሁም አላችሁ ብዙ እሷን ተከትላችሁ የሰራችሁት ቪዲዮ እኔ ባይዘይ ችግር የለብኝም ሁላችሁንም በነፍሰው ከፋን አንድ ቪዲዮ ልሰራላችሁ ይችላል ጀስታችሁ አመራችሁ እስኪ ላሽቅ ድረስ ሞራላችሁ እስኪ ሞት ድረስ ነው ልክልካችሁ ምነግራችሁ ግን ለምን እንደዛ ይሆናል ነው ነገሩን ወደ ሃይማኖት ነገር አትወሰዱት ገና ለገና ልጅቷ ፕሮቴስታንት መዝሙር ተጠቅማ ቪዲዮ ስለሰራች ነገሩን ይሄ ሌላ ሴክሽን ውስጥ አትክተቱት ለማለት ያክል ነው አሁንም ይሄን ቪዲዮ የሰራሁት እናንተን ለመከላከል ሳይሆን የፈለጋችሁን ብትሉ እኔ አይመለከተኝም ግን ያው እንዲሁ ለሰፊውስ በማሰብ ያክል ለሌላ ጊዜ አንድ ነገር ልንገርሽ እኔ ባልኖር እንኳን አንድን በደንብ የተጎዳ ሰው ወይ የሆነ ነገር ትንሽ ችግር ያለበት ሰው እንዳለ ሆኖ ከተሰማሽ አይዞ አትበይ አይዞ የባሰ ልብ ያፈርሳል እሺ የሰውን ልጅ አሁን እንዴት ነው በፍቅር ተጎድቶ ሄደሽ ይዘሽ ወጥተሽ አብረሽ ስታዝናኝ ነው ልቡ የሚመለሰው ወይስ አይዞ እኔ አባት እኔ እኮ አንተ እኮ ምናምን ጭራሽ ልጁ ሞራሉ ነው የሚሞተው ሳይኮሎጂ ተማሪ ድንጋይ አሌክስ አሌክስ ነው አሌክስ ምን አርግሽ እሱ ሪአክት ያደረገው በኔ ቪዲዮ ነው እኔ በሰራሁት ቪዲዮ እኔ በኔ ድምጽ ነው ሪአክት ያደረገው በልጅቱ አይደለም አረ ዝም ብላችሁ አትሽቋለጡ እግዚአብሔር እንጂ ሁላችንም አማኞች ነን ከማይሆን ነገር ጋር አታነካኩን በቃ ስተት ተሰርቷል ይቅርታ ተጠይቋል የበሰበሰ ቪዲዮ እንደ አዲስ ያነሳችሁ እዚ መነጋገሪያ አታርጉ ሲያስተሉ ለመፈመስ ከሆነ ወይ ኮንተንት አታጣችሁ ከሆነ ነገሩኛ ኮንተንት እንሰጣችኋለን ይሁንላ ሶራችሁ ሲያስተሉ በቃ ረፉ እነዚህ የጆሮ አማጺ አይሎችን የሚሉትን ሰምተን እንመለስ የኔ ነሽ ለምን ደስታ ካይኔ እንዳጠፊ ከነማ ህይወቴን ሙሉ አርገሽዋል አንቺ ህይወቴን ሙሉ አርገሽዋል እንዳንተ አይነት ሰው የትገኛል እንዳንተ አይነት ሰው የትገኛል ዳዲዬ አዲሱ ዘፈናችሁን የስልኪ አላርም አድርጌው ነበር ግን ምን ያረጋል
የናንተን ዘፈን ለማዳመጥ ስል ከአላርሙ አንድ ሰዓት ተኩል ቀርሜ ነው እንነሳው ይወቴን ሙሉ አርገሽ ይወት እንዳንተ አይነት ሰው ያትገኛል ሳብሎንግልና በዛብ እንደ ታጠበ ሽሮ ሰሊል ላይ ተዘርሮ የፍቅራቡ ግዳጆን አይ ኖርማል እኮ ነው ገብቷል ኖርማል ይሁላ ሲቹዌሽን ያለ ነው ሁላችንም ጋር ግን አሁን ችግሩ ቢፈጠረው ምን ጋር መሰለ አቃው እንደዚህ አሪፍ ሙድ ላይ ሆናችሁ እየነካካት ያሻሻት ምናም እነዛለ ይዘርተልና አሁን ምን ያስኩ መስሎ ነው እንደዚህ የምትፈተሽኝ መላ ነገር ባንዴ ይውታል በቃ ሪስታርት ያስፈልጋል ሪስቶር ያስፈልጋል ሶፍትዌር አፕዴት ይጠይቃል ጭንቅላት በቃ የሰውነት ስርዓት ቅሽብርብርብርብር የሚለው ምታት ምታትም ይላል ተነስተህ ጥፋጥፋም ይላል ምን አይነት ዘንድሮ ነው ተቀየንባችሁ አረ በእና በመታመልኩ ታረ በዝግያብራችሁ ፍቅራችሁ ግን ይምጣብኝ ፍቅራችሁ ይምጣብኝ ሞራል የለ ይሉኝታ የለ ጠቅ ድረስ በቃ ሞራል እና ይሉኝታ በኮንቴነር ነው እዛ ክልል ያላችሁ የከተማ ልጅ አለመሆን ባይዞ የጥቅማ ጥቅሙ ከፍተኛው ጥቅማ ጥቅሙ እዚህ ሸምና ይሉኝታ ለማቆ ከዛ ጋው ማንንም ዞር አለ በዚህ ጋር አለፈ በዛ ጋር ሄደ ምናምን ምንም አይመስላችሁም ጭንቅ የለባችሁም አንድ ግራም አይጨነቁም ምንም ወላዛው ላልቀው ምናምን እዛው ሊያንቀባራት ይችላል ሰሊል ላይ ኮረት ላይ አስተኝቷት በዛ ጋር ቆሻሻው በዚህ ጋር ድሩ ምናምን ያ ጎንተል ሊያረጋታል ከዛ ደው ጎንተል አትበሉት ያ አይታችሁታል ጎንተል አሁን ከተማ ቢወርኩ ቀላል ነብስ ማጥፋት ሙከራ ምናምን ብለው ራሱ ሊከሳችሁ ይችላል ጎንተል ለዛረጋት ፍንጥር ያው ሷም ለምዶአለች የከተማ ሴት በትምንጅ ላይ ነበር ምትሞት በዚህ ጉንተላ ዛሬ አስለቀሳችሁ ይገር ይሄ ጉማሬ የሚለው ሰምተን እንመለስ ይህም ቪዲዮ እንግዲህ ለዳኒ ታደስ አድርሱልኝ። ዳኒ በጣም ጠቁሮሽ በዛ ላይ ውጥርጥር ብለሽ የጠንቋይ ከበሮ ነው መስዩ። አንቺን ዝንጀሮች ቢያገኙሽ ዘራችን እናሰደው ብለው ጥፍጥፍ ነው ያደርጉሽ። ዳኒ ዝም ብዬ ሳይሽ አዞንት መሽገር ነው መስዩ። አላቀህም እንዴ? አንተ እኮ ልጅ እያለ ማለት ነው በጣም አስቀያሚ ከመሆን የተነሳ እናት ራሱ ጡት ምታጠባ ፊቷን አዙራ እኮ ነው። እዚህ ፎቶ ላይ ደግሞ ምርትሽ ምንድን ነው የሚያክለው ብራዘር? እንብርትን ቴሌ ነው እንዲያስቆፈረልን? ይሄን የሚያክል እንብርት ላይ ማለት ነው ቀቤና በርበሬ ቢደረግበት አሪፍ ገንፎ ይወጣ ነበር። ደሞ ፓካሳ ያለው ብለው ሆዴን እንደዚህ ጨምቀው ማለት ነው ኩላሊት በሰገራ መልክ እንዳያመልጥ። እዚህ ፎቶ ላይ ደግሞ ጆሮሽ ምንድን ነው የምታክለው ብራዘር? ስፖኪዮን አጥፎ የቆመ ቪትስ መኪና ነው የምትመስለው። መኮሳተር ለመደብሽ እንዴ? ክብር ለልብስ አምላክ። አሁን ልብስ ባይኖር ኖሮ ምንድን ነበር የሚውጥሽ? ማማ ደውክ ባደረግሽ ቁጥር እኮ ጫፍጫፉን አፈር ይበላብሽ ነበር። እንደው በትዝታም ወደ ኋላ መለሽ። እንድሮ ልጅ እያለን እቺ አራት ቁጥሯ ኳስ ስትገዛልን በመረብ ነበር የሚሰጡን። መረቧን እንደዚህ ጫፏ ላይ ማንጠልጠያ ያላት ከሱቅ ቤት እስክንደርስ ድረስ እንደዚህ በጉልበታችን ድብ እያደረግነው ነበር። እና አሁን ያንቺንም አካሄድ ሳስበው ምናምን ብቻ ሳስብ የነበረው ስለ ወደፊት ልጅሽ መታደል ነው። አስበሽዋል? አቅፈሽ ታጠቢዋለሽ፣ አዝለሽ ታጠቢዋለሽ። ጡጦ የበጠበጥሽ እሱ ሳሎን ውስጥ እንደ ልቡ ዳንድ እያለ እየተዘዋወረ ይጠፋል።
ነው አቅፈሹ ራሱ ስሰጩ እጁ ላይ ጠምጥሙ እና የለኝው ተፋሰስ ሀገራት አለ ዜና አንባቢ አሬ ጓደኝነት የለም ከርሽ እንደዚህ አንገተሽ ላይ ሁለት የጠለፊ እንደዚህ አዙረሽ ከዛ የተረፈው ይንጠልጠል ወይ ደግሞ እንደዚህ አገጭሽ አካባቢ የሆነች ሁክ ነገር አሰጋጭ እናሳ ላይ ፒናርኪ ለማንኛውም እንደዚህ አይነት ተመሳሳይ ነገር ያጋጠማችሁ ሴቶች ማለትም ኦቨርሳይዝ ቴትስ ሊሆን ይችላል ፕላስ ሳይዝ ሊሆናችሁ ሴቶች ልትሆኑ ትችላላችሁ ትንሽ ቦርጭ አስቸገራችሁ ምናምን ሴቶች ልትሆኑ ትችላላችሁ ብቻ ኤላ ብራንድ መጥቼላችኋለሁ ደርሼላችኋለሁ እያለ ነው ብስራተ ገብርኤል ብቅ ማለት ብቻ ነው የሚያስፈልገው ሞተሪያ መቀሰሪያ ማስፈንጠሪያ ሆድቃ መሰብሰቢያ አርቲፊሻል ቻፓ የሌለው ነገር የለም ነው የምላችሁ ሱቁ ሙሉ ነው ሊከፈት አንድ ሳምንት ብቻ ነው የቀረው ሌዲስ እንግዲህ መምጣት ነው የዛኔ ሱቁ ሲከፈት ደግሞ ሞር ስለ ቀዎቹና ስለ ሎኬሽኑ ምናምን ዲቴል አስቀምጥላችኋለሁ እንግዲህ ይሄ ደግሞ ምን ይለኛል ካተጋሚ በዚህ ቻይ ተቆ የማዘር ጉጭ ጉጭ አለ ሰባተኛ ልጅ እኮ ነው ስትል ለዋዲዮ ይመቻችሁ ፒስ አውት መኮሳተር ለመደብሽ ነው አበዛችሁት የምር በጣም አበዛችሁት አሁንስ የሽማግሌዎቹ ሲገርመን ጭራሽ በቅርስ እንለወጥ እኚህኮ ቅርስ ናቸው እኮ የምር በስነ ስርዓት ፎርማሊን ተወክተው ምናምን 6 ኪሎ እዛ ሙዚየም መቀመጥ የነበረባቸው ሰውዬዎች እንዴ ደም ስራቸው ብቻ የቀረሰው ያው ምን አርጉ ነው የምትያቸው ላጅስ ባታት አይቆጠርብሽም እንዴት ነው ነገሩ አረ በመታመልኩት እንዴ ስለኛ ሞራል ባትጨነቁ ፈጣሪያችሁ ፍሩ እንዴ ደሞችን ተናገረ ብላችሁ ይሄ ቪዲዮ ሪፖርት አርጋችሁ አዘጉት ነከሊት ለማንኛውም ቤተሰቦች ይሄ ቪዲዮ እድሜ የለውም ሊዘጋ ይችላል ስለዚህ ሙሉ ቪዲዮን ዩቲዩብ ላይ ሰርቼ ለቀቀላችኋለሁ ትንሽ ሼቦች ላስላስ ተደርገዋል ከነከሊትም በዛው ልክ ግቡና እዛ ታደሙ ይመቻቹ በደንብ ዘናበሉ የተመቸው ካለ ላይክ ኮሜንት ላይ ደግሞ አሳባችሁ እንደቀርጉልኝ ይመቻቹ እናንተ ግን ረፉ ቸከሶች ረፉ መላጣ ሰው ላይ የምትገኝ ቅማል ግን ምንድነው የምትባለው ጎዳና ተዳዳሪ አንተ እንደ ሰው ተቆጥረህ በኔ ጸጉር መከረደድ ሙዲያስክ መላጣ ከሆነህ ብሮ መላጣ እኔ ቂጥ ላይ ያለው ጸጉር ከአንተ ጭንቅላት ላይ ካለው ጸጉር ይበዛል ዲበስነ ስራት ምን ቁጥር 7 ዘለላ ጸጉር አናትክ ላይ የሌለ ፍጥረት እንዴት በኔ ጸጉር መከረደድ ሙድ ለመያዝ አቅም አገኘ ጌታ መጣው አንተ እኮ ሙድ ለመያዝም ለመፈንከትም ቅርብ ምቹ ሆንክ ሰው ነህ እኮ እንዴት ባንድ ጆጉ አናትህንም ፊትህንም እኩል እየታጠብክ አሁን ጸጉር ባለው ሰው ሙድ መያዝ አይከብድም አንክድም መልከኛ ነህ የመላጣ መልከኛ መላጣው ደግሞ ቆንጆ ምንድነው የሚባለው ውቤ በራ እና ምን ልላችሁ ነው የመጣልንም ሁሉ አንዳውራ የፓስቴ ቀደደው አፋችንን በየርንበት አንክፈት ያገማምተናል እና ግን ምንም ቢሆን ጓደኛዬ ወዳለው የኔ መላጣ የኔ መስታወት ራስ የኔ ግንባር ዶቃ የኔ ጠፈር እንዳንተ አናት አይለሰልስም በዚህ አጋጣሚ መላጦች ለመላጦች ትልቅ ክብር አለኝ ከፍተኛ ክብር አለኝ 75% የምትሆኑ የአዲስ አበባ ሀብታሞች መላጦች ናችሁ በክፉ አትዩብኝ አንተ ግን ረፍ የኔው ጉድ ረፍ አረፈ ተቀመጥ ይኸው ልክ ልክ ነው ጀስት ነው ማስታጠቅ ረፍ
አሁንም አልጋ ላይ ተኝተሃል? ይሄን ሰውዬ ይዛ መጣፈ የቤት ሰራተኛ ያስፈልገናል ወገን። እንዴ እየባሰበት ነው፣ ከቀን ወደ ቀን እየባሰበት ነው ይሄ ሰውዬ። እንዴ የሆነ ሰዓት ላይ ጥፍት ይልልንና ተመስገን እፎይ ብለን አመስግነን ሳንጨርስ ደግሞ ያገረሽበታል። ይመጣና ኑሮ ቀላል ነው እንደዚህ። የቱ ኑሮ ብሮ የቱ ኑሮ? አንተ ከፋዘር ጋር እኮ አንድ ቤት እየኖርን በጎሪጥ ነው የምንተያየው። እንደዚህ በቃ ይጸየፈኛል፣ አይገልጹም። አስተምሮ አስመረቀ። ከማስመረቁ አልፎ ደግሞ ሲቆላው ደገሰ። አሁን የደገሰበትን ብር ጌት ይሙላው። ቂጡን ደፍኖ እየሰራ ነው 4 ሰዓት። እኔ ብላ አርግ ዳድ፣ የአገሪቱ ሁኔታ ነው። አንተ ድርሻን ትወጥታል፣ ስራ የለም። የሆነ ጊዜ ላይ ማ ጭራሽ የበዓል ዕለት እንደዚህ ተሰብስበን ቤት ዶሮ ተሰርቶ ምናምን እየበላን ጨረስንና የበዓል ፕሮግራም ቁጭ ብለን እያየን በቲቪ ያው ወጣት ነኝ ይረበኛል ቶሎ ቶሎ ጓዳ ገብቼ ጉድ ጉድ ብዬ ምናምን ዶሮዬን ጭልፍ ጭልፍ ሳረገ እሱ ሳልሆኖ ነው ፋንታን ጨርሳለን። ስራ ውሎ ሲመጣ አልኩ በቃ ገና ሲያኝ ተዘብዘፌ ይሽ ይላል። ይሄን ያህል አንተ ኑሮ ቀላል ነው እንዴ? ማዘር እኮ ማለት ነው ጎረቤት ቡና ሲጠሯት ለማንኛውም እያለች 10 ብር እያያዘች ነው የምትሄደው። ድንገት እንኳን ከተቀየሩባት ደቿን ጣል አርጋ ልትወጥ እና ይሄ ኑሮ ነው ቀላል ብሮ? እሺ ለእኛ ቀላል ሆነ ለእነሱ ቀላል። ተው የማይመስል ነገር እናውራ። ይመጣና ተኝተሃል ይላል። አዎ ተኝቻለሁ። ስማ ስራ ፈቱ እንዳለ እኮ ነው ቲክቶክ የሚያየው። ስራ ያለው እኮ ቲክቶክ፣ እዛ ኮንቴነር እያስጫነ ቲክቶክ አያይም እኮ። እዚህ ቢሮ ውስጥ ቁጭ ብለው የሪል ስቴት ወረቀት ላይ እየፈረመ ቲክቶክ አያይ። እኛንን የምናየክ ለእኛማ ክብር ሊኖር ይገባል። ተው እንጂ እና እረፍ እረፍ፣ አድብ፣ ተመለሰ ወደ ኖርማል። አንተ ስራ አታ አይደል እንዴ ተመርቀ እዚህ ካላነቃቃችሁ እያልክ ጭራሽ አእምሯችንን ታፈጭጭ የደረሰው። እረፍ፣ አድብ።